እንግዲህ ስሜ ቅድም እንዳልኩት ብሌን ሳይሆን ልጅ ይባላል። በዚህ ታሪኬ ልጅ አባባት ደግሞ ሙሉ ስሜ ነው። ማን አልኳችሁ? ልጅ አባባት። በገጠር በከተማው በሰፈር በመንደሩ መጠሪያዬ ልጅ አባባት ነይ እዚህ ደርሰሽ ነይ፣ ልጅ አባባት ተላኪ እንጂ ነበረ። አዎ ልጅ ነው ስሜ። ከመወለዴ በፊት አባባት ያወጣልኝ፣ ሰማይና ምድርን ሳይሰራ በፊት ያቀደልኝ። ታሪኩ እንዲህ ነው። ከዘመናት በፊት ነው አሉ ጌታ አምላክ በልቡ አስቦ ልጄ ሆይ ያለኝ። ስላሰበኝ ነበር በእናት ማህፀን አስተካክሎ ያስቀመጠኝ። አቤት ያኔ እናቴ ሆድ የነበረው ምቾት! የሱ ልጅ መሆኔ እንዲታወቅለት ለጎኔ ብዙ ምቾት ነው የነበረው። ከእናቴ ሆድ ታዲያ ተንከባክቦ ለ9 ወራት ምንም ነገር ሳይጎለኝ ነው የተቀመጥኩት። ታዲያ እግዚአብሔር አምላኬ ልጄ ከእናት ሆድ ብትወጣ ብሎ ሊያንደላቅቀኝ ከእናት ሆድ አውጥቶ ድክ ድክ አስባለኝ። ታዲያ ምን ጠፍቶ አባባት ቤት ከምድሩ አይቀረው ከሰማይ አይቀረው ወተት ራሱ በየአይነት ነበር መጠጣው። አይ አባባት ድክ ድኬን እንኳን እየተጠነቀቀልኝ ከስንቱ እንቅፋት እንደጠበቀኝ። ባይገርማችሁ በሰው ዘንድ እንኳን ሞገስ እየሰጠኝ ቱ የማናት ቆንጆ ሁሉም ነበር የሚለኝ። እድገቴም እያስደሰተው እሰይ በርቺ ልጄ እያለ ነው ወጣትነቴ የደረሰው። ታዲያ ወጣት እስከሆን የረዳኝ ብዙ ነው፣ ግን በጣም የማስታውሰው ሁሌም ድሎት እንደነበር ነው። አቤት የወጣትነት ድሎት! አብልቶ አጠጥቶኝ እንኳን አይደክመው፣ መልሶ መላልሶ ልጄን ልርዳት ነበር የሚለው። አይ አባባት ያኔ ብታዩኝ ሁሉም ማነው አባቷ ነበር የሚለው። ደግሞ ወጣት ሲኮን ሁሉ አይደል የሚያምረው። እኔ ግን የአባባት ልጅ ስለሆንኩኝ ከኃጢአት በቀር የተመኘሁትን ሁሉ ነበር የማገኘው። አቤት መልክ! ባያችሁኝ ውበቴ ሌላ ነበር የነበረው። አካለ ስጋዬ ድሎት ብቻ ነው የሚያውቀው። አላፊ አግዳሚው እድርተኛው መንደርተኛው ልጅ በድሎ ያድጋል የዚህች ግን ይገርማል ይላሉ። ለምን እንዲህ አሉ ብዬ አንድም ቀን አስቤ አላቅም። ግን ሁሉም የሚያየው መፋፋቴን ነበር፣ እንቡጥ አበባነቴን፣ ገና አለመነካቴን፣ በአንድ መመኪያ መመካቴን። ይህን ያህል ስለ እኔነቴ ካወራው አሁን ወደ አንድ ማረሳው ከልቤ የማይጠፋው ቀናቶቼ ልውሰዳችሁ። ወጣት እያለን ብዙዎቻችን ያደረግነውን አንድ ነገር ልንገራችሁ። ሰፈራችን ያሉ ቤቶች ተንኳክተው እንጂ በደውል አልነበረም የሚከፈቱት። ስለዚህ እንደ ማንኛውም ደውል ብርቁ የሆነበት ወጣት ከሰፈራችን አንድ በር ደውል ያለበት ነበር። እሱን እያጮሁ መሮጥ ልማዴ ነበር። አትሳቁ፣ ደውል ብርቋ ነው ካላችሁ፣ አዎ ደውል ብርቄ ነበር። ግን ሁሌ አባባት አንድ ነገር ይለኝ ነበር፣ አይኬድም ከሰው ደጅ አይበላም የሰው እጅ፣ ተይ ብያለሁ አንቺ ልጅ። ግን እኔ ወጣትነቴ ወኔ ሰጥቶኝ የነዛን ሰዎች በር ደውል እያጮሁ መሮጥ እጄ ተያያዘው። ትንሽ ደውል ብዙ ሩጫ፣ ትንሽ ደውል ብዙ ሩጫ። ታዲያ አንድ ቀን እንደለመድኩት ከበሩ ተጠግቼ ደውሉን ነካ ከማረጌ ልክ እንደ ሰማይ መስኮቶች በትልቁ የግቢው በር ተከፈተ። ታዲያ ሲከፈት ያ ቤት የሚመስለው ቁርጥ የአባቴን ቤት ነው። ወዲያውም ነይ ግቢ የሚል በትህትና የተሞላ ድምፅ ሰማሁኝ። ድምፅ ውስጥ ደግሞ ቁርጥ የአባቴን ነበር የሚመስለው። እኔም እየሳኩኝ አባቴ እዚህ ነው እንደ ያለኸው አልኩኝ። ታዲያ ይሄን እያልኩ ከኋላዬ የበሮቹ መዘጋት ድምፅ ክው አደረገኝ። የአባቴ የመሰለኝ ቤት ልክ ከደጁ ስገባ ሌላ ሆኖ ጠበቀኝ። ትንሽ ትንሽ እርምጃ ብዙ ብዙ የልብ ምት፣ ትንሽ ትንሽ እርምጃ ብዙ ብዙ የልብ ምት። እንዲህ ያለ ቀልድ እኔ መች ለመድኩኝ። ድምፄን እየቀነስኩኝ አባ ተው አታስደንግጠኝ፣ ቶሎ አለሁ በለኝ ብለው የለመድኩትን የአባቴን ድምፅ ከዚህ ግቢ አጣው። ለካ የሌለበትን የመጣሁት። ከተዘጋብኝ ግቢ ዞር ዞር እያልኩ ባየው አንድም መውጫ የለው። ድጋሜ ትንሽ እርምጃ ብዙ ብዙ የልብ ምት። ድንገት አንድ ድምፅ አባትሽ የት አለ? የሌለበት መምጣቴን እያወቅኩኝ በዝምታ ተዋጥኩኝ። ድምፁ ግን መች ተወኝ። አባት እኮ የለሽም ብሎ ነጅሶ ጀመረኝ። ይሄኔ እንደነገርኳችሁ አባት የለሽም ለኔ ዘበት ነው። ሳቅ እያልኩኝ አባትማ አለኝ ብዬ መለስኩኝ። ድምፁም ማነሽ? ልጅ አባባት ታሪክሽን አታቂም መሰል በይ ላጫውትሽ ብሎ እናትሽ ወጣት እያለች ከአንቺ እድሜ ትንሽ ከፍ ስትል ነው ከአንድ መልከ መልካም ጸባየ ሰናይ ወንድ ፍቅር የጀመረችው። ያንን ጉብል አብዝታ ነበር የወደደችው። ምን ነው ባገባኝ ሚስቱ በሆንኩ እያለች በአንዲት በተረገመች ቀን ራሷን ወድቃ ያገኘችው።
ታዲያ በዛች ቀን ስህተት በዛች ቀን ጥፋት አንቺን ከሆዷ እንደያዘሽ ተነገራት። አይ ያንቺስ አይወራ ብሎ ዝም ቢለኝ ሰማይና ምድሩ የተደባለቀብኝ እኔ እንዴት እንደመጣው ከማን እንደተፈጠርኩ ለማወቅ እየጓጓው እባክህ አታቋርጥ ታሪኬን ሰማ ዘንድ አትንፈገኝ አልኩኝ። ድምጹም ልስማ ካልሽ እኔ ምን ገዶኝ ነግርሻለሁ ታሪክሽን አባት አልባነትሽን ብሎ ቀጠለ። ታዲያ ያኔ እናትሽ ስትሰማ አንቺን እንደያዘች በለቅሶ በድንጋጤ መፈጠሯን ረገመች። መቼም አባት የሌለው ልጅ አይባልም የማን ልጅ ነው። ማንም ሳይጠይቃት ወለደችሽ፣ ከጉያዋ ሸጎጠችሽ። በላቧ ጥራ ግራ ልታሳድግ ብታስብም ግን ይቺ ወጣት አቅሟ አይፈቅድም። በሰፈሯ በነበረ አንድ የህፃናት ማሳደጊያ በር ወስዳ ጣለችሽ። የእግዚአብሔርን ጡር ቢፈሩ ዛሬ አባ እማ ያልሻቸው ደህና አድርገው አሳደጉሽ፣ ምንም እንኳን እንደራሳቸው ልጅ ባያዩሽ ብሎ ቅስሜን እንዳልጠግነው አድርጎ በታሪኬ ሰበረው። ልቤን አሳመመው። ሰምቼ አይደለም አስቤ ማላቀው አባት እንደሌለኝ ነው። ሳድግም የነገሩኝ አባቴ የሁሉም አባት እንደሆነ ነው። ታዲያ ዛሬ በሰማሁት ታሪኬ እየቆሰልኩኝ አንገቴን ወደ ሰማይ ከፍ ላረግ እየታገልኩኝ አባ እውነት ነው አባቴ ጥሎኝ ጠፍቶ ነው? ሸክም መስዬ ነው ለሰው የምታየው? እናቴስ እውነት ጥላዬን ነው? ንገረኝ። አዎ አባት፣ አዎ ተጥለሽ ነው፣ ስለማትፈለጊ የተገኘሹ ከሰዎች ደጅ ነው በለኝ። ግድ የለም ጉዴን አትደብቅልኝ፣ ቢያንስ ንገረኝ አባቴ ማን ነው? አሳድጎ የአባትነቱን መብት ብነጥቀው የሰማይ አባቴ ነገረ ስራዬ የደነቀው አንድ ነገር አለ። እኔ ግን ማቀው ልጄ መሆንሽን ነው። እኔ እህታችሁ የገባሁበትን ቤት አሁንም ባየው በሁሉም አቅጣጫ የተዘጋ ነው። አንገቴን ደፍቼ በታሪኬ ማዘኔን ተያያዝኩኝ። እሺ አሁን አስወጣኝ ከዚህ ብዬ እንደለመድኩት አባባቴን ብጠይቀው ቁልፉ ከእጅሽ ነው ብሎኝ አረፈው። ግራ እየገባኝ መልሼ በተቆራረጠ ድምፅ አምላኬ እኔ ግን የምጠይቀ አንድ ነው፣ ከዚህ ክፍል አስወጣኝ ብለው እኔ ግን ማቀው አባትሽ እንደሆንኩ ነው ብሎ ደገመው። እኔ እማቀው ተፈልጌ እንደተሰራው ነበር። እኔ እማቀው ታቅጄ እንደመጣው ነበር። አባባት በታላቅ ድምፅ ተናገረ። ልጄ እየጠበኩሽ ነው ውጪ አለ። ኧረ አምርሯል፣ ቁልፉ ከጄ ነው ውጪ አለኝ። እንዴ ታሪኬንም ሰምቶ አምላኬ ልጄ ነው የሚለኝ ማለት ተጥዬ እንደተገኘው እየሰማም በስህተት መፈጠሬንም አውቆ ግራ ተጋባሁኝ። እንደለመድኩት አባ የሰማሁት ድምፅህን ነው ብለው ልጄ ሆይ አለኝ። ኧረ ደገመው እንኳን ሊያቆመው ልጄ ብሎ ልጅ መሆኔን አወጀው። ቀና ብዬ አባ መውጫ እኮ አጣው እንዴት ልውጣ ብለው እሱም በድምፁ ብቸኛ መውጫ አባት እንዳለሽ መናገር ነው አለኝ። ከገባሁበት የመርዶ ክፍል መውጣው አባት እንዳለኝ ሳምን ነው። እሺ አልኩኝ ድምፄን እየሞረድኩ። ስሜ ልጅ ይባላል። ልጅ አባባት ሙሉ ስሜ ነው። እዛው የተዘጋ ክፍል ውስጥ ሆኜ ነው። ምቾትና ድሎት ያደግኩበት ሰፈር ነው። አባቴ ደግሞ አባባት ነው የሚባለው። ያው አባቴ ተፈጥሮ ሳይሆን ሁሉን ፈጥሮ ነው። ደግሞ የእድሜ ባለጸጋ ነው። ድሮ ሰማይና ምድር እንኳን ሳይፈጠር በፊት እኔን ያቀደው ያኔ ነው። ይሄኔ ትንሽ ብርሃን አየሁኝ። ያለሁበት ግቢ ትንሽ ከፈት አለ። ትንሽ እርምጃ ብዙ ደስታ። ቀጠልኩኝ፣ ይባስ ተቀጣጠልኩኝ። ብታዩ አባቴ እንዴት ትልቅ ነው። ይሄ የምታዩት ዓለም ሁሉ የሱ ነው። አባቴ አንድ ሆኖ ራሱ ብዙ ነው። ደግሞ እኮ የሚገርመው እናንተ የስጋ አባቴ የምትሉት ራሱ የአባቴ ልጅ እኮ ነው። አውቃለሁ ሳልፍ ሳገድም ሰው ሁሉ ታድላ ነው የሚለው። ይሄም ከሱ የተነሳ ነው። አባት አለኝ የኮራ የደራ በሁሉም ዘንድ የተፈራ መላእክት የሰገዱለት ቅዱስ እያሉ ያመለኩት። አዎ አባት አለኝ ስለኔ ከመስቀል የዋለ እኔ እንዳልታመም ቀድሞ የታመመ
አዎ አባት አለኝ ልጄ ሆይ እያለ የሚጠራኝ ከመልካም ነገር ሁሉ ያጠገበኝ ሰው ያየውን ክብር ያሳየኝ በወጣትነቴ የጠበቀኝ ከክፉ ፍላጻ የተጠነቀቀልኝ ከስህተቴ በላይ እኔን የወደደኝ ኃጢአቴን ባላየ አልፎ ክብሬን ያሳየኝ ከሁሉም በላይ አንደላቆ ያሳደገኝ አዎ አባት አለኝ። አባት አለኝ ከድቅድቅ ጨለማ የሚጠብቀኝ በብርሃን ብቻ የሚመራኝ እንዳልሰናከል እግሮቼን የያዘኝ መንገዴን ያቀናልኝ ጎዳናዬን ያሳመረልኝ አባት አለኝ። ይሄኔ በሩ በትልቁ ተከፈተ፣ ጨለማው ተቀደደ፣ ድቅድቁ ቤት ወደቀ፣ ፀሐይ ከፊቴ ብቅ አለ። ወጣው ሰተት ብዬ ከገባሁበት ቤት እልል ብዬ ወጣው፣ ቀጥ ብዬ እንደገባው እየዘለልኩ ወጣው። ጮክ ብዬ ስሙ አዎ አባት አለኝ ከዚህ ቤት ራሱ ያወጣኝ ለመርዶ ነጋሪ መርዶ ያርዱልኝ እኔን ብዙ የሚወደኝ ገና ለወግ ማዕረግ የሚያበቃኝ ይሄኔ አባቴ ልጄ አለ። እኔም ወያ አባቴ አልኩኝ። አባቴ የሌለው ልጅ መች ሆንኩኝ። ቅድሜ ባነባሁት ታሪኬ እየሳኩኝ እንደውም ስሙ እንኳን እናቴ ጣለችኝ አንተ አነሳኸኝ። ትልቅ ነገር ይመስል አባትሽ ትቶሽ ነው ያለኝ እንኳን ተወኝ ይሄን ወደ መሰለ አባት ነው የገፋኝ። እንደውም ለተወኝ ንገሩት አመለጥኩት እኔን የመሰለች ልጅ ነው ያከሰሩት። ይብላኝ ለነሱ እኔን ለረሱ እኔስ አባት አለኝ ከማህፀን እስከ መሄጃዬ አንደላቆ የሚያኖረኝ። አሁን አልገባም ሁለተኛ የሰው ደጅ አላንኳኳም ደውል ቢሆን በር እንዲች ብዬ አልነካም። ለካ ሁሉም የአባትን ትርጉም ገና አልተረዳም። እኔስ አይለምደኝም አባት አልባ ቤት ሁለተኛ አልገኝም። ምን ጎሎ ቤቴ ምን አጣው ብዬ ዳግመኛ አልሄድም አልሰማም ታሪኬን በፍቅሩ አይቻለው መልኬን ቁርጥ አባቴን መምሰሌን። ለካ ዲያብሎስ ሁሌ የሚናደደው እንደኔ አባት ስለሌለው ነው። ደሞ የሚገርመው አባት ቢኖርሽ እኮ የሚለው ሁሉም እንደራሱ መስሎት ነው። እኔስ ነግረዋለው የወለደኝ አባቴ ነው። አንቺም ጋር መጥቶ አባትሽ እኮ እናትሽ ቢልሽ ሳትታሰቢ ሳትታቀጂ አንፕላንድ እያለ ቢተርክልሽ እውነቱን እንዳይመስልሽ ምን የመሰለ አባት ነው ያለሽ። አንተም ብትሆን አባት ቢኖር ይሄን እኮ ድርጅቶች እያለ ሊሰብክ ቢሞክር እውነቱን እንዳይመስል አባት ስለሌለው ነው። ወትሮም አባት የሌለው ልጅ ማልቀስ ልማዱ ነው። አንተ ምን ቸገረ ምን የመሰለ አባት እንዳለህ ንገረው። አንዳንዶች አባቴ እኮ አልፏል አባቴ እኮ በህይወት የለም አባቴ ቢኖር ለሚለው የውስጣችን ድምጽ መልሱ አንድ ነው። አባትህ ያለው እዚሁ ከልብህ ነው። አባትህ ያለው እምነትህ ውስጥ ነው። አባትህ ያለው እዚሁ ውስጥህ ነው። ልጅ የተባልከው አባት ስላለህ ነው። እንዲያ ባይሆን የስጋ አባታችን ያለፈ ቀን ጥሎን የጠፋ ቀን ነበር ከልጅነት መዝገብ የምንሰረዘው። እመኑኝ ሳንታቀድ አይደለም የመጣ ነው። አስቦ አቅዶ ነው እኛን የፈጠረው። አባታችን ትላንትና ዛሬም ነገም አባት ነው። ሲጀመር ራሱ እንዲህ ያማረብን አባት ስላለን ነው። መንገዳችን የቀናው ያማረው በሱ ነው። ታዲያ አባት እንዳላሳደገው አባቴ ጥሎኝ ሄዶ ብሎ በፊቱ መተረክ ዘበት ነውና አባት እንዳለው ልጅ ሳቅ እያልን አባቴ ይወደኛል እኔ አባት አለኝ ነው ምንለው።